ኢትዮጵያ ባለፉት ዓመታት በውጭና በውስጥ የገጠማት ጫና ቀላል የማይባልና ችግሮቹንም ለመቅረፍ የተደረገው ርብርብ ከፍተኛ መሆኑ የሚታወስ ነው። ኢትዮጵያን ለማዳንና ገጽታዋን ለመገንባት የውጭ ግንኙነት ዲፕሎማሲውን ተግባቦት የተሳካ ማድረግ አንዱ ተግባር ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሀገር ቤት የነበረው አለመረጋጋት የዲፕሎማሲ ስራው ላይ ጫና አሳድሯል ያሉ ሲሆን፣ ችግሩንም ለመቅረፍ አንዱ የምክክር ኮሚሽን ተቋቁሟል ብለዋል። መተማመንን ለመገንባት የተሰሩ ስራዎች የአስቸኳይ ጊዜ አዋጁን የማንሳት እንደ ሀገር የብሔራዊ የምክክር ኮሚሽኑ ተደራጅቶ ወደ ስራ እየገባ መሆኑ፣ እንደዚሁም ደግሞ ሌሎች እንደዚሁ ለሰላማዊ ሂደት ለውጭ ግንኙነት አግባብ እድል የሚሰጡ የተለያዩ ፈርጀብዩ ስራዎች ሲሰሩ ስለቆየ በዛም ላይ ተመስርተን ዋና ዋና የዓለም ማህበረሰብ የሚያነሳቸውን እኛም ለራሳችንና ለዜጎቻችን ብንሰራቸው ተገቢነት ያላቸውንም ጉዳዮች አተኩረን እየሰራን በመሆኑ የውጭና የውስጡ እየተመጋገቡ በአሁኑ ሰዓት አጠቃላይ የውጭ ግንኙነት ስራችን የዲፕሎማሲው ሚዛን ወደ ጥሩ ደረጃ እየተሸጋገረ በከፍተኛ ደረጃ መካረርና መጠባበቅ አለመተማመን እየተፈጠሩ መጥተው የነበሩት ላይ የመደማመጥና ለውጥ ላይ እየታየ እንደሆነ በቅርብ ጊዜ ያለውን ሁኔታ መውሰድ ይቻላል። መንግስት ለዜጎቹ ኃላፊነት ያለበት በመሆኑ በውጭ ግንኙነትና ዲፕሎማሲው ዘርፍ በትኩረት እንደሚሰራም አቶ ደመቀ ተናግረዋል። የ22 አዲሱ የዓለም የግንኙነት አግባባችንና የግንኙነት መልሶ የማሻሻል ግንኙነቶቹን በተቻለ መጠን በመረዳዳትና በተግባቦት ላይ የተመሰረተ እንዲሆን ለማድረግ ራሱን የቻለ እቅድ ተዘጋጅቶ እየተሰራ ነው ያለው። ከዩኤስ አድሚኒስትሬሽን ጋር አንዳንድ መሻሻሎችና መደማመጦች ቢፈጠሩም አሁንም ቢሆን ኢትዮጵያ ላይ የተለያየ ተጽዕኖ ለማድረግ ወደ ቴብል እየቀረቡ ያሉ የተለያዩ ቢሎች አሉ። እነዚህ የሁለቱን ግንኙነት ወደ ኋላ የሚመልስና ኢትዮጵያ እያደረገችው ያለውን ለውጥ በእጅጉ ወደ ጎን የሚገፋ ስለሆነ ይህንን በአግባቡ መረዳዳት ይሄ ቢል በየትኛው መመዘኛ ወደ ቀጣዩ ምዕራፍ እንዳይሸጋገር ለማድረግ ሰፊ ስራ ከፍተኛ ርብርብ እየተካሄደ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አክለውም የዲፕሎማሲ ስራውን የተሻለ ለማድረግ አዲስ የተቋማዊ ለውጥ አድርገናል ብለዋል። ዲፕሎማቶቻችን በአዲስ የአሰራር ስርዓት፣ የምዘና ስርዓት ወደ ስምሪት እንዲሄዱ ለማድረግ ዋናው መስሪያ ቤትና በእያንዳንዱ ሚስዮን ያለው ግንኙነት የበለጠ ውጤታማ እንዲሆን፣ ኢትዮጵያ በሁሉም ቦታ ላይ ድምጿ እንዲሰማ፣ በሚዛኑ እንድትታይ፣ አላስፈላጊ መረጃዎች እየተላለፉ በሀገራችን ላይ የሚፈጠሩ ጫናዎችን ለመቋቋም የሚያስችል ሁልጊዜ ተማሪ የሆነ ሁሉንም አቅሞች የሚያንቀሳቀስ የዲፕሎማሲ ስራ ለመስራት ነው ጥረት እየተደረገ ያለው። ኢትዮጵያ ከውጭ የሚገጥማትን ችግሮች ዲያስፖራው እንደ ሁልጊዜው መሳተፍ እንዳለበት ተጠቁሟል።